ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን የሰዓቱን አጫጭር ዜናዎች ይዘን ቀርበናል አብራችሁን ቆዩ በቅድሚያም የሀገር መከላከያ ሰራዊት ወደ ኮረም ከተማ እየገሰገሰ ነው ተባለ የወገን ጦር አሸባሪ ህዋትን በአማራ ክልል በወረራ ከያዛቸው ቦታዎች ሁሉ ጠራርጎ በማስወጣት ላይ ሲሆን በሰቆጣ በኩል የነበረው የሀገር መከላከያ ሰራዊት ወደ ኮረም ከተማ እየገሰገሰ እንደሆነም ተነግሯል የመከላከያ ሰራዊት ወደ ትግራይ ክልል በመግባት አሸባሪ ህዋትን በህግ ፊት ማቅረብ ወይንም ሙሉ በሙሉ ማጥፋት ይጠበቅበታል የሚሉ ዘመቻዎች እየተሰሙ ሲሆን እስካሁን ግን የመከላከያ ሰራዊቱ የመጨረሻ መዳረሻ በግልጽ አልታወቀም ትግራይ ክልል የኢትዮጵያ አካል ስለሆነች የመከላከያ ሰራዊት በየትኛውም የሀገሪቱ ክፍል ማስፈርና ወንጀለኛን አሰዶ የሚያዛለበት ይህ ካልሆነ ግን አሸባሪ ቡድን ለተጨማሪ ጥፋት ጊዜ መስጠትና ዳግም ተደራጅቶ ለሀገሪቱ ስጋት የሚሆንበትን እድል ማመቻቸት ነው ሲሉ በርካታ የማህበረሰብ አንቂዎችን ጨምሮ የተለያዩ ባለስልጣናት ይገልጻሉ። በሌላ ዜና ብፁዕ አቡነ ኤርሚያስ ከፍተኛ ምስጋና እየተቸራቸው ይገኛል። አሸባሪ ህዋት በሰሜን ወሎ ከገባበት ለት ጀምሮ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል ብፁዕ አቡነ ኤርሚያስ ከህዝባቸው ጋር በመሆን ችግሩን በጋራ ሲካፈሉና የተወዱትን ሲያጽናኑ ቆይተዋል። ብፁዕ አቡነ ኤርሚያስ አሸባሪውን ህዋትን ያለምንም ፍርሃትና መሽቆጥቆጥ ሲገስጹና ሲመክሩ ከመቆየታቸው ባሻገር ያለምንም ልዩነት ሙስሊም ክርስቲያን ሳይሉ ለሁሉም ነዋሪ በቻሉት መጠን እርዳታ ሲያደርጉ መቆየታቸውን የአካባቢው ነዋሪዎች ምስክርነታቸውን እየሰጡ ይገኛሉ። በአማራ ክልል የሰዓት ላፊ ገደብ ላይ ማሻሻያ ተደረገ። በአማራ ክልል የሰዓት ላፊ ገደብ ላይ ማሻሻያ መደረጉን የክልሉ የመንግስት ኮሙኒኬሽን ጉዳዮች ቢሮ አስታወቀ። የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነ በሰጡት መግለጫ እንዳሉት የክልሉ የጸጥታ ኮማንድ ፖስት በክልሉ ወቅታዊ ሁኔታ ላይ ውይይት ካደረገ በኋላ በተጣለው የሰዓት ላፊ ገደብ ማሻሻያ አድርጓል። ከምሽቱ 2 ሰዓት እስከ ጠዋት 12 ሰዓት የተጣለውን የሰዓት ላፊ ገደብ በክልሉ ያለው የጸጥታ ሁኔታ እየተሻሻለ በመምጣቱ የምጣኔ ሀብት እንቅስቃሴዎች እንዳይዳከሙና በቅርቡ ወደ ኢትዮጵያ የሚመጡ ዲያስፖራዎችን ታሳቢ ባደረገ መልኩ ማሻሻያ ተደርጓል ነው ያሉት። በዚህም መሰረት የሰዓት ላፊ ገደቡ ከምሽቱ 4 ሰዓት እስከ ንጋት 11 ሰዓት ድረስ ማሻሻያ መደረጉን ማስታወቃቸውን አሚኮ ዘግቧል። ከፍተኛ ተሰሚነት ያላቸው የአሜሪካ ኮንግረስ መሪዎች ኢትዮጵያ በአገዋ እንድትቆይ የሚጠይቅ ደብዳቤ ለፕሬዝዳንት ጆ ባይደን አስገቡ። ከፍተኛ ተሰሚነት ያላቸው የአሜሪካ ኮንግረስ መሪዎች ኢትዮጵያ በአገዋ እንድትቆይ የሚጠይቅ ደብዳቤ ለፕሬዝዳንት ጆ ባይደን ማስገባታቸውን የኢትዮ አሜሪካ ሲቪክ ካውንስል አስታወቀ። የኮንግረስ መሪዎቹ ይህን ያደረጉት የኢትዮ አሜሪካ ሲቪክ ካውንስል ውትወታውን ተከትሎ መሆኑን ካውንስሉ ጠቅሷል። በዚሁ መሰረት የኮንግረስ ውመን ኬረን ባስ፣ የሴናተር ክሪስ ቫን ሆለን እና የሲቪክ ካውንስሉ ደብዳቤ ትላንት ለዋይት ሃውስ መድረሱን የኢትዮ አሜሪካ ሲቪክ ካውንስል ገልጿል። አሸባሪ ህዋትን ለሀገርና ለህዝብ ስጋት በመሆንበት ደረጃ የማክሰም የዘመቻው ግብ ሳይሳካ ትግሉ አይቆምም ሲል የአማራ ክልል መንግስት ኮሙኒኬሽን ገለጸ። አሸባሪ ህዋትን ለሀገርና ለህዝብ ስጋት በመሆንበት ደረጃ የማክሰም ዘመቻው ግብ ሳይሳካ ትግሉ እንደማይቆም የአማራ ክልል የመንግስት ኮሙኒኬሽን አስታውቋል። ክልሉ በአሸባሪ ህዋት ከደረሰበት ሰብአዊ ኢኮኖሚያዊና ማህበራዊ ጉዳት መልሶ ለማቋቋም የክልሉ መንግስት ጥሪ አቅርቧል። የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነ 6 ወራትን ያስቆጠረው የህልውና ዘመቻ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው ተጋድሎ ድል መመዝገቡን ገልጸዋል። ስኬቱ በግንባር ከመፋለም ጀምሮ በፕሮፓጋንዳ በመረጃና በሚዲያ እንዲሁም በተለያዩ መስኮች በታገሉ አካላት የመጣ ድል በመሆኑ የክልሉ መንግስት ለሁሉም ምስጋና አቅርቧል። የችግር ጊዜ ጀግኖች ጎልተው የሚወጡበት እንደሆነ ለዚህም ምስጋና የሚቀርብበትና የሚበረታቱበት መድረክ እየተዘጋጀ መሆኑን አቶ ግዛቸው ሙሉነ በሰጡት መግለጫ አንስተዋል። የጦርነቱ ግብ ሆኖ የተቀመጠው አሸባሪ ህዋትን ዳግም የኢትዮጵያና የአማራ ህዝብ ስጋት በማይሆንበት ደረጃ ማድረስ መሆኑን ገልጸው ከዚህ አንጻር በርካታ ስራዎች በመቅረታቸው የክልሉ መንግስት እስከ ድሉ ፍጻሜ ድረስ አበክሮ እንደሚሰራም ገልጸዋል። በወረራ የተፈናቀሉ ወገኖችንና የወደሙ ተቋማትን መልሶ የማቋቋምና የመገንባት ስራ እንደሚጠበቅ የክልሉ ምክር ቤት አቅጣጫ ማስቀመጡን ጠቅሰው የፌዴራልና የክልል መንግስታት ባለሀብቶች፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ሌሎችም ርብርብ እንዲያደርጉ ጥሪ አቅርበዋል። ከሰሞኑ በብዛት እየተነሳ ባለው የድርድር ጉዳይ ዙሪያ በሰጡት አስተያየት በአሸባሪነት ከተፈረጀው የህዋት ድርጅት ጋር ምንም አይነት ድርድር እንደማይኖር ገልጸዋል። ሆኖም ግን በፌደራል መንግስት የታሰበው ህዝባዊ መግባባትን የመፍጠር የውይይትና የምክክር መድረክ እጅግ ጠቃሚ መሆኑን ለዲሞክራሲ ግንባታና ለሀገር ቀጣይነት አስፈላጊ መሆኑን አንስተዋል። አገልግሎት አቋርጠው የነበሩ ሁሉም የመንግስት ተቋማት ወደ ስራ እንደሚገቡም የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነ በሰጡት ጋዜጣዊ መግለጫ መግለጻቸውን ኢቢሲ ዘግቧል።
በአሸባሪ ህዋት ወረራ ምክንያት የ10 አመቱ የለማት እቅድ ተግዳሮት ገጥሞናል ሲሉ የፕላንና ለማት ሚኒስቴር ዶክተር ፍጹም አሰፋ ተናገሩ። ከፋና ብሮድካስት ኮርፖሬት ጋር ቆይታ ያደረጉት ሚኒስቴሯ አሸባሪው የህዋት ቡድን ወረራ በፈጸመባቸው አካባቢዎች ላይ በመሰረተ ልማቶችና በሰው ህይወት፣ በግብርና ተቋማት፣ በቱሪዝም ስፍራዎች እንዲሁም በግለሰብና በመንግስት አገልግሎት ሰጪ ተቋማት ላይ ከፍተኛ ውድመት ማድረሱን ተናግረዋል። በደረሰው ውድመትና ጦርነቱ በፈጠረው ኢኮኖሚያዊና ማህበራዊ ጫና ምክንያት የ10 አመቱ የለማት እቅድ ተግዳሮት እንደገጠመው ነው ሚኒስቴሯ የተናገሩት። አሁን ላይ ቅድሚያ የሚሰጠውን ጉዳይ ጥናት በማድረግ የወደሙ ንብረቶችን መልሶ ማቋቋምና የተፈናቀሉ ወገኖችን ወደ ቀያቸው መመለስ ነው ያሉት ሚኒስቴሯ፣ ቅድሚያ የሚሰጣቸው ጉዳዮች ከተከናወኑ በኋላ ሌላ ያጭርና የረጅም ጊዜ የለማት እቅዶች እንደሚወጡ ተናግረዋል። ከኮሮና ቫይረስና ከጦርነቱ ጎን ለጎን 6.3% የኢኮኖሚ እድገት መመዝገቡንና የግብርና ዘርፍ ደግሞ ለኢኮኖሚ እድገቱ ከፍተኛ አስተዋጽኦ ማድረጉን ተናግረዋል። በማክሮ ኢኮኖሚው ዘርፍ ማሻሻያ በማድረግ ለሀገር ውስጥ ምርት ትኩረት መስጠቱ ሀገሪቱ በጦርነቱ ውስጥ ብትሆንም የኢኮኖሚ እድገት እንድታስመዘግብ አስተዋጽኦ ማድረጉን ሚኒስቴሯ ተናግረዋል። ኢትዮጵያ የብዙ ተፈጥሮ ሀብቶች ባለቤት ናት ያሉት ሚኒስቴሯ የግሉን ዘርፍ ዋና የኢኮኖሚ ተዋናይ ለማድረግና ኢንቨስትመንቶችን ለማስፋፋት እየተሰራ መሆኑንም አመላክተዋል። በተጨማሪም በቅርቡ 1 ሚሊዮን ዲያስፖራ ኢትዮጵያውያን ወደ ሀገር ቤት እንደሚመጡ የገለጹ ሲሆን በቅርቡም ሀገሪቱ ያላትን አቅም በመለየት ዲያስፖራዎች የኢንቨስትመንት አማራጮችን እንዲመለከቱ ይደረጋል ብለዋል። ዲያስፖራው ማህበረሰብም በተለያዩ መንገዶች ከሚያደርገው ድጋፍ በተጨማሪ በሀገር ውስጥ በተለያዩ የኢንቨስትመንት አማራጮች ለማሰማራት የቀረበውን እድል በመገንዘብ ወደ ሀገር ቤት እንዲመጡ ጥሪ አቅርበዋል። ውድ የህብር ሚዲያ ቤተሰቦች እስኪ ሀሳብ አስተያየታችሁን ኮመንት ላይ አስቀምጡልን። የሀገር መከላከያ ሰራዊት ወደ ትግራይ ክልል መግባት አለበት ይላሉ ወይንስ መከላከያ ሰራዊት ወደ ትግራይ ክልል መግባት የለበትም? አንድ ሁለተኛ ደግሞ መንግስት ከህወሓት ጋር መደራደር አለበት የሚሉም አሉ፣ መደራደር የለበትም ከአሸባሪ ቡድን ጋር የሚሉ ግለሰቦችም አሉና እርስዎ ምን ይላሉ? ከህወሓት ጋር መደራደርና በእርቅ መፍታት አለበት ወይንስ መንግስት ህዋትን በገባበት ገብቶ ማጥፋት አለበት ይላሉ? እስኪ ሐሳባችሁን ኮሜንት ላይ ያካፍሉን። ለሰዓቱ የነበሩን መረጃዎችን ይህን ይመስላሉ። በሌላ ዜና ሰዓት እስከምንገናኝ ጤና ይስጥልን። Subscribe.